ሰላም ሰላም እንዴት ናችሁ? ዛሬም የባለፈው ተከታታይ ክፍል ነው ይዤላችሁ የቀረብኩት የ12ኛ ክፍል ጂኦግራፊ አዲሱን ከሪኩለም የመጀመሪያውን ዩኒት ሁለተኛውን ክፍል ማለት ነው። በመጀመሪያው ዩኒት ስር the major geological process associated with plate tectonics በሚለው ላይ continental drift theory, plate tectonics theory, plate movement and plate boundary, major geological process, internal እና external ፎርሶች እንዳሉ አይተን ነበር። ከዚህ ስር የመጀመሪያውን ኮንቲኔንታል ድሪፍት ቲዮሪም በመጀመሪያው ፓርት 1 ላይ አይተን ነበር። ዛሬ ደግሞ ፓርት 2 ላይ ፕሌት ቴክቶኒክስ ቲዮሪ እና ፕሌት ሙቭመንት ኤንድ ፕሌት ባውንደሪ የሚለው 1 2 እና 1 3 እናያለን ማለት ነው። እንዲሁም በአጠቃላይ አክቲቪቲዎች ከዚህ ጋር የተያዙ አሉ። ዩኒት ሰመሪው እና ኤክሰርሳይዝ ዩኒት ሪቪው ኩዌስችኖች አሉት ማለት ነው ይህ ቻፕተር። ስለዚህ እስከ መጨረሻው አብራችሁን ቆዩ። ቻናላችን ላይክ፣ ሰብስክራይብ፣ ሼር አድርጉ። በአጠቃላይ ይሄንን ከጨረስን ቀጣይ ፓርት 3 ላይ ደግሞ ሜጀር ጂኦሎጂካል ፕሮሰስን ከሰራው በኋላ የቻፕተር 1 አጠቃላይ ጥያቄን ይዤላችሁ ቀርባለሁ። እሱን ደግሞ ኤክሰርሳይዝ እያደረጋችሁ 12ኛ ክፍል ተማሪዎች እንደመሆናችሁ በቀላሉ አንደርስታንድ ምን ያህል እንዳደረጋችሁ ኤግዛማይን ራሳችሁን ኢቫሉዌት እንድታደርጉ እንዲረዳችሁ ማለት ነው ከስር ስር እሰራላችኋለሁ። እናንተ ለሌሎች እንዲዳረሱ አድርጉ። ፕሌት ቴክቶኒክስ ቲዮሪ አውትካም አለው ወይም ደግሞ መጨረሻ ላይ ልታገኙት የሚገባ ልታውቁት የሚገባ የመጀመሪያው ኤክስፕሌን ዋት ፕሌት ቴክቶኒክስ ቲዮሪ ስቴትስ ስለ ፕሌት ቴክቶኒክስ ቲዮሪ መጨረሻ ላይ መግለጽ መቻል አለባችሁ። አይደንቲፋይ ዘ ሜጀር ቴክቶኒክ ፕሌትስ ኤንድ ዜር ባውንደሪስ ነው። ድሮ ኤ ዲያግራም ቱ ዴሞንስትሬት ዘ ሙቭመንት ኦፍ ፕሌትስ እንዲሁም አይደንቲፋይ ዘ ሜጀር ኮንቲኔንታል ኤንድ ኦሽኒክ ፕሌትን እና ኤክስፕሌን ሃው ጂኦሎጂካል ፕሮሰስ ኤንድ ፕሌት ባውንደሪስ አፌክት ሂውመን ላይቭስ የሚለውን መጨረሻ ላይ የምታገኙት የመጨረሻው ውጤት ነው ማለት ነው። እና ይሄንን ቻፕተሩን ስትጨርስ ወይም ይሄን ፓርቱን ስንጨርስ ይሄንን ነገር ታውቃላችሁ ማለት ነው። ብሬንስቶርሚንግ እንጀምር። አሰላሳይ ነገር ጥያቄን ወይም ደግሞ አክቲቪቲ እንስራ። what are the factors that contribute to the structural formation of the earth? ወደ ኋላ ባሉት ክላሶች ውስጥ አይታችኋል formation of the earth እና ምን አይነት ፋክተሮች ናቸው ለመሬት መዋቅር ስሪት ኮንትሪቢዩት ያደረጉት ወይም ደግሞ አስተዋጽኦ ያደረጉት ምን አይነት ነገሮች ነው የሚለው የመጀመሪያው። ሁለተኛው what are the main oceanic and continental plate? ኦሽኒክ እና ኮንቲኔንታል ፕሌት የሆኑት ዋናዎቹ እነማን ናቸው የሚለው ነው። ስለዚህ ይሄንን ጥያቄ ራሳችሁን እያሰላሰላችሁ ሞክሩ። ወደ ዛሬ ርዕሳችን ስናልፍ ፕሌት ቴክቶኒክስ ቲዮሪ ነው የምናየው ወይም ደግሞ ስለ የአለት ንብርብር ወይም ደግሞ ንጣፍ ጽንሰ ሐሳብ ነው የምናወራው ማለት ነው። ባለፈው ባየነው በአልፍሬድ ዌግነር ኮንቲኔንታል ድሪፍት ቲዮሪ ላይ አልፍሬድ ዌግነር states that continents are moving or drifted one each other ብሎ ነበር ወይም ደግሞ over each other ብሎ ነበር እና አንዱ ኮንቲኔንት ሌላው ላይ ድሪፍት ያደርግ ነበር ይንቀሳቀስ ነበር ሙቭ ያደርግ ነበር የሚለውን እና ያንን አንድ ኮንቲኔንት ነበር ፓንጂያ የሚባለው ያ ኮንቲኔንት በጊዜ ሂደት ሙቭ ያደረገ ኮንቲኔንቶች ሙቭ በማድረጋቸው ብሬክዳውን ያደረገ ሄደ የሚለውን ሐሳብ ነበር አልፍሬድ ዌግነር ሲያራምድ የነበረው ማለት ነው በመጀመሪያው እንዳየነው። ከዛ ወዲህ ግን ጂኦሎጂስት have developed a better picture of the earth ጂኦሎጂስቶች ወይም ደግሞ ስነ ምድር ባለሙያዎች ኤክስፐርቶች ሳይንቲስቶች ምንን ዴቨሎፕ አደረጉ ወይም ደግሞ ሐሳብን አመጡ the better picture of the earth የመሬትን የተሻለ መልኳን የሚገልጽ ወይም ደግሞ የተሻለ ስለ መሬት የሚገልጽ ሐሳብን ደግሞ ጂኦሎጂስቶች ይዞ መጡ ማለት ነው። ያ ደግሞ ፕሌት ቴክቶኒክስ ቲዮሪ ነው የሚባለው ከአልፍሬድ ዌግነር በኋላ የመጣው ስለ መሬት ወይም ደግሞ ስለ እርዝ ፎርሜሽን የሚገልጸው ቲዮሪ plate tectonics theory ይባላል ማለት ነው። According to plate tectonic theory, in the plate tectonic theory, the layer called the astronosphere allows the uppermost mantle and the crust together, called the lithosphere, to slide across the top of it. In the plate tectonics theory ሐሳብ ከሆነ ሌየር አለ ንብርብር የሚባለው ወይም ደግሞ ተደራራቢ የሆነ አካል አለ ወይም ደግሞ ንብርብር የሆነ የአለት ክፍል አለ። ያ ሌየር ወይም ደግሞ ንብርብር የምንለው የአለት ክፍል ሳይሆን ሌየሩ ንብርብሩ ተደራራቢ የሆነው አስትሮኖስፌር የሚባል አለ። ይሄ አስትሮኖስፌር በጣም ዊክ ነው፣ በጣም ሆት ነው። ምን ያደርጋል? allow the uppermost mantle and crust የላይኛው የመንትል ክፍልና ክረስትን አንድ ላይ
ሊቶስፌር የሚባለውን slide across the top of it ለዚህ በላዩ ላይ እንዲንሸራተት ያደርጋል ማለት ነው። እንዲንሸራተት ያደርጋል። ይሄ አስትሮኖስፌር የሚባለው ማለት ነው። ልክ እዚህ ጋር እንደምታዩት ከስር ሎወር መንትል አለ። የአፐር መንትል የሚባለው ከዚህ ጀምሮ እስከ ክረስት ድረስ ያለው ላይኛው ኮንቲኔንታል ድረስ ክረስት ድረስ ሊቶስፌር ፓርት ድረስ ያለው የአፐር መንትል ነው የሚባለው። አፐር መንትል የላይኛው አፐር መንትል ላይ ምን የሚባል አለ? አስትሮኖስፌር የሚባል ክፍል አለ። በጣም ዊክ ነው፣ በጣም ሆት ነው። ይሄኛው አስትሮኖስፌር የሚባለው ከላይ ያለውን ክረስትንና እንዲሁም ዘ አፐር መንትል ክፍሉን አንድ ላይ ሊቶስፌር የሚባለውን ፓርት ወይም ደግሞ ጠንካራ ዘ ሶሊድ እርዝ የሚባለውን ምን እንዲያደርግ ስላይድ አክሮስ ዘ ቶፕ ኦፍ ኢት ላዩ ላይ እንዲንሸራተት ያደርጋል ማለት ነው። ምክንያቱም ይሄ መንትል አስትሮኖስፌር የሚባለው ዊክ ነው፣ ሉኪር ነው። ስለዚህ ከላዩ ላይ እንዲንሳፈፍ ያደርጋል ማለት ነው። እንዲሳፈፍ ያደርጋል ማንን? ይሄ ዘ ክረስት የምንለው ወይም ደግሞ ሶሊድ ፓርቱን ወይም ሊቶስፌሩ እሱ ላይ እንዲሳፈፍ ያደርጋል። ይሄ አስትሮኖስፌር የሚባለው ፓርት ማለት ነው። Earth's lithosphere is broken into about a dozen large pieces plus a smaller ones called plates. የእርዝ ሊቶስፌር ወደ ተለያዩ ደርዘን ወደ ሆኑ ትላልቅ ፒሶች ምን ያደርጋል ማለት ነው? ይከፋፈላል። እነዚህ ደግሞ ስሞለር ዋንስ የሆኑም አሉ ማለት ነው። አንዳንዶቹ ደግሞ ትናንሽ የሆኑት ወደዛ ይከፋፈላል። ኦልሞስት እነዚህ ደግሞ ምንድነው የሚባሉት? ፕሌትስ ይባላሉ ማለት ነው። ወይም ደግሞ የአለት ንብርብር ወይም ደግሞ ንጣፍ በመባል የሚታወቁት ማለት ነው። ለዚህ ፕሌት ማለት the broken piece of the earth's lithosphere ማለት ነው። the broken pieces of the earth's lithosphere የእርዝ ሊቶስፌር broken ፒሶች ፕሌት ይባላሉ ማለት ነው። ወይም የእርዝ ሰርፌስ ሊቶስፌር የሚባለው ሶሊድ የሆነው የምድር ክፍል ወደ ተለያዩ ቁራጮች ይከፋፈላል። ዶዘን ሲሆኑ ትላልቅ የሆኑ ቁራጮች እነሱ ደግሞ ፕሌቶች በመባል ወይም ደግሞ የአለት ንብርባር በመባል ይታወቃሉ ማለት ነው። These plates move slowly at a rate of a few centimeters per year and change size. እነዚህ ፕሌቶች ወይም ደግሞ ንብርብሮች ምን ያደርጋሉ? ቀስ እያሉ ነው የሚንቀሳቀሱት ማለት ነው። እና በአመት የተወሰኑ ሴንቲሜትር ነው ማለት ነው ከፍ እያሉ የሚሄዱት and change size ሳይዛቸውን ይቀይራሉ ማለት ነው። Plates may be entirely made up of continental rocks, both continental and oceanic rocks, or entirely of oceanic rocks. እነዚህ ፕሌቶች ወይም ደግሞ የአለት ንብርብሮች የሚሰሩት ከምንድነው? ኮንቲኔንታል ሮክስ የሆነው ወይም ደግሞ ይሄ ኮንቲኔንታል ሮክስ የሚባለው ወይም ደግሞ ይሄ አህጉራዊ አለት ከሚባል እንዲሁም አህጉራዊና ኦሽኒክ ውቅያኖሳዊ ከሆነ አለት እንዲሁም ኦሽኒክ ሮክስ የሆነ ወይም ደግሞ ውቅያኖሳዊ የውቅያኖስ አለት በሆነ እነዚህ ናቸው ማለት ነው ፕሌቶች የሚፈጥሩት። እዚህ ጋር እንደምታዩት ፕሌቶች ከላይ ኦሽኒክ ፕሌት አለ ወይም ደግሞ ኦሽኒክ ክረስት የሚባሉት ማፊክ ፎርም የሆኑት እንዲሁም ኮንቲኔንታል ክረስት የሚባል አለ ወይም ደግሞ ፌልሲክ የሆኑት ማለት ነው። ፌልሲክ የሆኑት ኮንቲኔንታል ፓርቶች አሉ። ስለዚህ እነዚህ ኮንቲኔንታል ኦሽኒክ ኦሽን እና ኮንቲኔንታል ክረስት ፌልሲክ የሆኑት አንድ ላይ ሊቶስፌር ሪጅድ የሆነው ፓርቱ ላይ የሚገኙ የፕሌት አይነቶች ናቸው ማለት ነው። So plate tectonics is a theory developed in the late 1960s to explain how the outer layer of the earth move and deform. ፕሌት ቴክቶኒክስ የሚባለው በ1960 ላይ ዲቨሎፕድ የተደረገ ወይም ደግሞ የበለጸገ ሐሳብ ነው። ጽንሰ ሐሳብ ነው። ምንን ኤክስፕሌን ያደርጋል? ስለምንድን ነው የሚገልጸው? how the outer layer of the earth move የላይኛው የውጫው የምድር ክፍል እንዴት እንደሚንቀሳቀስ እንዲሁም ዲፎርም እንዴት እንደሚያደርግ ማለት ነው። እንዴት ዲፎርም እንደሚሆን ወይም ደግሞ እንዴት እንደ ፎርሙን እንዳጣ ወይም መልኩን እንዳጣ እንዴት እንደተበላሸ የሚገልጽ ነው ማለት ነው ፕሌት ቴክቶኒክስ የምንለው ሐሳብ። ፕሌት ቴክቶኒክስ እዚህ ጋር እንዳየነው ቅድም እንደነገርኳችሁ እንደ አፐር መንትል አለ፣ ከዛ አስትሮኖስፌር እሱ ላይ አለ፣ ከዛ ከላይ ደግሞ ሊቶስፌር አለ ማለት ነው። ሊቶስፌር አለ ከስር እንደምታውቁት እዚህ ኮር አለ፣ ሶሊድ አይረን ኮር ውስጡ የሆነው ከዛ ዘ ኢነር ዘ አውተር ኮር የምንላቸው ማለት ነው። ከዛ በኋላ ዘ ሎወር መንትል አለ፣ ከዛ ዘ አፐር መንትል አለ። ከአፐር መንትል ከፍ ብሎ ደግሞ ያለው አስትኖስፌር ፓርት የሚባለው ነው። ከዛ ደግሞ ውጫዊው ክፍል
ሊቶስፌር ይባላል በአጠቃላይ ማለት ነው። እዚህ ሊቶስፌር ላይ ደግሞ ምን አለ? ኮንቲነንታል ክረስት እና ኦሽኒክ ክረስት የውቅያኖስ እና የአህጉር ወይም ደግሞ የላንዱ ወይም ደግሞ የሶሊድ ፓርቱ እና የውሃው ኦሽኒክ ፓርቱ አለ ማለት ነው። The theory has caused a revolution in the way we think about the earth. ይሄ ፕሌት ቴክቶኒክስ የሚባለው ቲዮሪ ወይም ደግሞ ጽንሰ ሐሳብ ምንም ፈጠረ? አብዮትን ፈጠረ ማለት ነው። በምን መንገድ? in the way we think about the earth. እኛ ስለ ምድር ወይም ደግሞ ስለ እርዝ የምናስበው መንገድ ላይ ምን ፈጠረ? አብዮትን ፈጠረ ማለት ነው። Since the development of the plate tectonics theory, geologists have had to re-examine almost every aspect of the geology. ፕሌት ቴክቶኒክሶች ወይም ፕሌት ቴክቶኒክስ ቲዮሪ ዲቨሎፕ ከተደረገ ወዲህ ወይም ደግሞ ከዳበረ ወዲህ ምን ሆነ? ጂኦሎጂስቶች ስነ ምድር ሳይንቲስቶቹ ሪኤግዛማይን አደረጉ ማለት ነው። እንደገና መረመሩ። ምን? ኦልሞስት ኤቭሪ አስፔክት ኦፍ ዘ ጂኦሎጂ ኦልሞስት ኤቭሪ አስፔክት ኦፍ ዘ ጂኦሎጂ ወይም ደግሞ የጂኦሎጂን አብዛኛውን ገጽታ እንደገና እንዲመረምሩ አደረገ ማለት ነው። የፕሌት ቴክቶኒክስ ቲዮሪ ዲቨሎፕ ማድረግ The theory states that the Earth's lithosphere is divided into places. ቅድም እንዳልነው ይሄ ቲዮሪ ስቴት የሚያደርገው ማለት ነው የሚገልጸው the Earth's lithosphere is divided into places. የእርዝ ሊቶስፌር ወይም ሶሊድ የሆነው የመሬት ክፍል የላይኛው ክፍል divided into plate ወደ ፕሌት ወይም ደግሞ አለት ንብርብሮች የተከፋፈለ ነው። that moves around on the top of the atmosphere. ወዲያና ወዲያ የአቶኖስፌር የሚባለው አፐር መንትል ላይ የሚገኘው ላይ ወዲና ወዲያ የሚል ፕሌት አለው ማለት ነው። ቀደም እንዳየነው ይሄ ቲዮሪ ስቴት የሚያደርገው the Earth's lithosphere is divided into plate. የእርዝ ሊቶስፌር የላይኛው ክፍሉ ወደ ኦሽኒክ ፕሌት ወይም ኮንቲነንታል ፕሌት ይከፋፈላል። እነዚህ ደግሞ that move around on the top of the atmosphere የላይኛው የአስቶኖስፌር የሚባለው የላይኛው የአፐር መንትል ክፍል አለ። ቅድም እንዳልኳችሁ በጣም ዊክ ነው፣ በጣም ሆት ነው። እሱኛው ላይ የሚንሳፈፍ ወዲና ወዲያ የሚንሸራተት ክፍል ናቸው ማለት ነው እነዚህ ፕሌቶች። Continental crust is embodied within the lithospheric plate. እነዚህ ኮንቲነንታል ክረስት የሚባሉት ኢምቦዲድ ያደርጋሉ ምን ውስጥ? ሊቶስፌሪክ ፕሌት ውስጥ። ኢምቦዲድ ማለት የተካተተ ማለት ነው። ስለዚህ ኮንቲነንታል ክረስቶች እዚህ ሊቶስፌሪክ ፕሌት ውስጥ የተካተቱ ናቸው ማለት ነው። ሊቶስፌሪክ ወይም ደግሞ ዘ ሶሊድ ፕሌት የምንለው ውስጥ የተካተተ ነው ማለት ነው። The plate move in a different direction. ፕሌቶች በተለያየ ቦታ አቅጣጫ ይንቀሳቀሳሉ and meet each other at a plate boundary. የሚገናኙት ግን በፕሌት ባውንደሪ ወይም ደግሞ በፕሌት ድንበር ወይም ጠርዝ ወይም ወሰን ላይ ይገናኛሉ ማለት ነው። ግን በተለያየ አቅጣጫ ነው የሚንቀሳቀሱት። Plate tectonics have been proven to be so useful that it can predict geological events and explain almost all aspects of what we see on the earth. እነዚህ ፕሌት ቴክቶኒክስ ፕሩቭ ያረጋገጡት ምንድነው? it can predict geological events. ጂኦሎጂካል ኢቨንቶችን ወይም ደግሞ የጂኦሎጂካል ሁነቶችን መተንበይ እንድንችል ይጠቅማሉ። እንዲሁም explain almost all aspects of what we see on the earth. እንዲሁም ማንኛውንም ኦልሞስት ሁሉንም ማለት በሚንችል ደረጃ መሬት ላይ የምናየውን ገጽታ መግለጽ እንድንችል ምን አደረጉ? ጥቅም አላቸው ማለት ነው እነዚህ ፕሌት ቴክቶኒክሶች። Do you think the age of African plate corresponds to the boundary of the continents? ይሄም ጥያቄ ነው። The age of African plate የአፍሪካ ፕሌት ወይም ደግሞ የአፍሪካ ንብርብር ወይም ደግሞ ንጣፍ ተብሎ የሚታወቀው ፓርት የሱ ጠርዙ ኢጁ correspond to the boundary of the continent ከኮንቲነንቶች ጠርዝ ጋር correspond ያደርጋል ወይም ደግሞ ይያያዛል ወይ ከሱ ጋር ይገናኛል ወይ የሚለው ነው የመጀመሪያው ጥያቄ። እንደዛ ብላችሁ ታስባላችሁ ወይ ነው የሚለው። The age of these plates do not necessarily correspond to the boundaries of continents or oceans. The age of these plates የአፍሪካን ፕሌትም ይሁን የማንኛውም ፕሌቶች ኢጅ ወይም ጠርዝ do not necessarily correspond to what? To the boundaries of the continent or oceans. ስለዚህ የነዚህ የፕሌቶቹ ጠርዛቸው
ከማንኛውም የኮንቲነንት ወይም ደግሞ የኦሽን የአህጉርም ይሁን ከውቅያኖስ ጠርዝ ጋር ኔሴሰርሊ ክሮስ ቦንድ አያረጉም ማለት ነው። የግድ አያያዙም ማለት ነው። የግድ የተያዙ አይደሉም። ስለዚህ የግድ የተያዙ አይደሉም። do not necessarily cross bond ማለት የግድ የተያዙ አይደሉም ወይም ደግሞ አንድ ላይ ክሮስ ቦንድ የሚያረጉ አይደሉም ማለት ነው። እዚህ ጋር ለምሳሌ the edge of the African plate እዚህ ጋር ነው ያለው። የዚህኛው the edge of this plate የዚህኛው የአፍሪካን ፕሌት ይሄ ደግሞ የሳውዝ ኤዥያን የሳውዝ አሜሪካን ፕሌት ነው። ስለዚህ አንዱ edge of this plate do not necessarily correspond to the boundaries of the continent or ocean እዚህ ጋር ያለው የአፍሪካን ፕሌት ሚድ ኦሽን አትላንቲክ ኦሽንን ወስዶ ከዛ ከኢንዲያን ኦሽንም ወስዶ አንድ ላይ ልክ እዚህ ጋር እንደምታዩት ነው ያለው ይሄ ፕሌት። ይሄ ፕሌት ከአፍሪካን ኮንቲነንት ወይም ደግሞ ከአትላንቲክ ኦሽን ጋር የግድ የተዛመደ አይደለም ማለት ነው። ከዛ እዚህ ጋር ነው ያለው ኮንቲኔንታል ባውንደሪው ደግሞ እዚህ ጋር ነው ያለው። ስለዚህ ግዴታ እዚህ ጋር የሚገኝ አይደለም ማለት ነው የፕሌቶቹ ባውንደሪ። For example, the North American plate includes the western half of the North Atlantic Ocean seafloor. የኖርዝ አሜሪካን ፕሌት the western half of the North Atlantic Ocean seafloor የያዘ ነው ማለት ነው። ይሄ ኖርዝ አሜሪካን ፕሌት የሚባለው ቀደም እንዳየነው the western half of the North Atlantic Ocean seafloor ነው የሚይዘው። የኖርዝ አትላንቲክ ይሄ የኖርዝ አሜሪካ ለምሳሌ ይሄ ነው እስከ ኖርዝ አትላንቲክ ኦሽን ድረስ ነው የሚመጣው እንጂ የኖርዝ አሜሪካን ባውንደሪ ብቻ የያዘ አይደለም የሚለው ነው ማለት ነው ሐሳቡ። The plate tectonics theory is based on a broad synthesis of geologic and geophysical data. ይሄ የፕሌት ቴክቶኒክስ ጽንሰ ሐሳብ ቤዝድ የሆነው የተመሰረተው a broad synthesis of geologic and geophysical data ላይ ነው ማለት ነው። It is now universally accepted and its adoption represents a true scientific revolution. ይሄ ፕሌት ቴክቶኒክ ሐሳብ ወይም ደግሞ ፕሌቶች አስትሮኖስፈር የሚባል ዊክ የሆነ ቀዝቃዛ ሞቃት የሆነ የአፐር መንትል ላይ የሚገኘው ላይ ይንሳፈፋሉ ወይም ደግሞ ወዲያ ይንሸራተታሉ የሚለው ሐሳብ ዩኒቨርሳሊ አክሴፕትድ የሆነ አሁን በተለይ ማለት ነው እና ዓለም አቀፍ ደረጃ ተቀባይነት ያለው ሆኖ አዶፕትድ ተደርጓል አክሰፕትድ ተደርጓል and its adoption represent a true scientific revolution የሱ ሐሳብ አዶፕት መደረግ ተቀባይነት ማግኘት ደግሞ ትክክለኛ ወይም ደግሞ እውነተኛ የሆነ የሳይንስ አብዮትን ነው የሚገልጸው ማለት ነው። ሳይንስ አብዮትን ነው የሚገልጸው። Plate tectonic process influences the composition of the atmosphere and oceans. ይሄ የፕሌት ቴክቶኒክስ ሂደት ኢንፍሉዌንስ የሚያደርገው ተጽዕኖ የሚፈጥርበት የአቶሞስፌር እና የኦሽንን ኮምፖዚሽን ላይ ኢንፍሉዌንስ ያደርጋል ማለት ነው። It serves as a prime cause of long-term climate change. ይሄ የቴክቶኒክ ቲዮሪ ወይም ደግሞ ፕሌት ቴክቶኒክስ ቲዮሪ in the prime cause of long-term climate change የረጅም ጊዜ የአየር ንብረት ለውጥ ዋነኛ ምክንያት እንዲሁም makes a significant contribution to the chemical and physical environment in which life evolves. ትልቅ የሆነ አበርክቶ ለኬሚካል እና ለፊዚካል ኢንቫይሮንመንት ወይም ደግሞ ከባቢ ላይፍ ኢቮልቭ የሚያደርግበት ወይም ደግሞ ህይወት ያለበት ላይ ትልቅ የሆነ አበርክቶ አድርጓል ማለት ነው ፕሌት ቴክቶኒክስ የሚለው ሐሳብ። Today science has shown that the surface of the earth is in a constant state of change. አሁን ያለንበት ደረጃ አሁን ማለት ነው ሳይንስ ምንን ያመለክታል has shown that surface of the earth የምድር surface of the earth የምንለው ወይም ደግሞ የምድር ገጽ is in a constant state of change ውስጥ የማያቋርጥ የለውጥ ሁኔታ ውስጥ ወይም ደግሞ የማያቋርጥ የለውጥ ሁኔታ ውስጥ የምድር ገጽ እንዳለ ሳይንስ አሁን ምን ይላል ማለት ነው ያሳያል ማለት ነው ያሳያል። We are able to observe and measure mountains rising and eroding. ስለዚህ አሁን እኛ ኦብዘርቭ የምናደርገው and measure የምናደርገው ወይም ደግሞ የምናስተውለው ወይም ደግሞ መለካት የምንችለው mountains rising and eroding
የተራራዎች ከፍ ማለት ራይዝ ማድረግ ወደ ላይ ከፍ ማለት እንዲሁም ኢሮዲንግ መሸርሸር ማለት ነው። ሌላው ኦሽንስ ኤክስፓንዲንግ ኤንድ ሽሪንኪንግ የውቅያኖሶች መስፋፋት እንዲሁም የሱ መቀነስ። ቮልካኖስ ኢራፕቲንግ የእሳተ ገሞራ ፍንዳታ እንዲሁም የእርዝ ኩዌክ ስትራይኪንግ ወይም ደግሞ የመሬት መንቀጥቀጥ አደጋ አሁን እኛ በአካባቢያችን ላይ የምናየው ኦብዘርቭ የምናየው የምናስተውለው እንዲሁም ሜጀር የምናደርገው መለካት የምንችለው ነው ማለት ነው። ስለዚህ እዚህ ጋር የፕሌት ቴክቶኒክስ ኤንድ ዜር ባውንደሪ ነው እንደምታዩት የአፍሪካን ፕሌት እዚህ ድረስ ነው። ከዛ ሳውዝ ኤዥያን ፕሌት ሳውዝ አሜሪካን ፕሌት ኤንድ ኖርዝ አሜሪካን ፕሌት ይሄ ዘ ፓሲፊክ ፕሌት የሚባለው ፓሲፊክ ኦሽንን የያዘው ፓርቲ ያለበት አለ። ዘ አውስትራሊያን ፕሌት ዘ አንታርክቲክ ፕሌት የያዘ በርካታ ፕሌቶች አሉ ማለት ነው። እና ኦሽኒክ ፕሌት እና ኮንቲነንታል ፕሌት አሁን እዚህ ጋር እንደምታዩት ዘ ፓሲፊክ ፕሌት የኦሽኒክ ፕሌት ነው። ወይራስ ሳውዝ አሜሪካን ፕሌት ደግሞ ዘ ኮንቲነንታል ፕሌት ነው። የአፍሪካን ፕሌት ኮንቲነንታል ፕሌት ነው። ከዛ ሌላ ደግሞ አንታርክቲክ ፕሌት የሚባለው ደግሞ እዚህ ጋር ኦሽኒክ ፕሌት ነው ማለት ነው። Thus, this theory serves as a foundation upon which we understand the geological process that shape the earth. ስለዚህ ይሄ ቲዮሪ እንደምን ያገለግላል? as the foundation እንደ መሰረት ሆኖ upon which we understand the geological process that shape መሬትን ሼፕ የሚያደርጉ ወይም ደግሞ የመሬትን ቅርጽ የቀየሩ ወይም ደግሞ የመሬትን ሁኔታ ሼፕ ያደረጉትን ጂኦሎጂካል ፕሮሰሶችን እንድንገነዘብ መሰረት የሆነ ቲዮሪ ነው ማለት ነው። The plate tectonics theory provides a framework for understanding many of the Earth's features, such as mountains. እነዚህ plate tectonics ፍሬምወርክን ወይም ደግሞ ማዕቀፍን ፈጥረዋል። አብዛኛው የምድር ገጽታዎችን እንድንረዳ ለምሳሌ ተራራን፣ እርዝኩዌክን ወይም ደግሞ ይሄ መሬት መንቀጥቀጥን፣ ቮልካኑን፣ እሳተ ገሞራን አስዌላስ እንዲሁም ዲስትሪቢዩሽን ኦፍ ፎሲል የቅሪተ አካላት ስርጭትን እንዲሁም the age of the rockን አንደርስታንድ እንድናደርግ የጠቀመን ማዕቀፍ ነው ማለት ነው the plate tectonics theory። ስለዚህ በአጠቃላይ ፕሌት ቴክቶኒክ ፕሌቶች ወይም ደግሞ solid earth pieces of solid የሆኑ ፕሌቶች ወይም ደግሞ የአለት ንብርብሮች ወይም ደግሞ ንጣፎች አሉ። እነሱ ደግሞ ላይኛው የሆነ አፐር መንትል ሆት እና ዊክ የሆነው አስትሮኖስፌር የሚባል እሱኛው ፓርት ላይ ይንሳፈፋሉ የሚለውን ሐሳብ ወይም ደግሞ ጽንሰ ሐሳብ ነው የሚያራምደው ማለት ነው። ሪፍሌክቲቭ አክቲቪቲን እናያለን። ዲስከስ ዘ ሜን አይዲያ ኦፍ ፕሌት ቴክቶኒክ ቲዮሪ ነው የሚለው ይሄንን እናንተ ሞክሩት ማለት ነው። ዘ ሜን አይዲያ የፕሌት ቴክቶኒክ ቲዮሪ የሜን አይዲያው ምንድን ነው? ቅድም እንዳልነው የፕሌት ቴክቶኒክ ሜን አይዲያ ቲዮሪው የዚህ ጽንሰ ሐሳብ ቲዮሪ ሜን አይዲያ ፕሌቶች ወይም ደግሞ የአለት ንብርብሮች የተለያዩ ፒሶች ናቸው፣ ሶሊድ ሮኮች ናቸው። የእርዝ ሊቶስፌር ፒስ ኦፍ ስላብ ናቸው። እነሱ ደግሞ በላይኛው የአፐር መንትል ላይ ይንሳፈፋሉ ወይም ደግሞ ሙቭ ያረጋሉ የሚለውን ሐሳብ ነው የሚያራምደው ማለት ነው። ፕሌት ሙቭመንት ኤንድ ፕሌት ባውንደሪን እናያለን በ1-3 ብሬንስቶርሚንግ አክቲቪቲ አለ። ይሄንን እናንተ ሞክሩት። which of the tectonic plates do you think are oceanic? List down all the plates and group them as either continental or oceanic. The way the plates interact at their margins depends on whether the crust forming the top of the plate at the point of the contact is oceanic or continental. The way the plates interact at their margin በማርጂናቸው ላይ ፕሌቶች ወይም ደግሞ ጠርዛቸው ላይ ፕሌቶች ኢንተራክት የሚያደርጉበት መንገድ ዲፔንድ የሚሞረከዘው whether the crust forming on the top of the plate ያ ክረስቱ የላይኛው ፕሌት ወይም ደግሞ ንብርብር ላይ ያለው ኦሽኒክ ወይም ኮንቲኔንታል በመሆኑ ነው ማለት ነው። ኮንቲኔንታል ክረስት ሜድ ላርጅሊ ኦፍ ግራናይት። እነዚህ ኮንቲኔንታል ክረስት ወይም ደግሞ the lithospheric part ከላይ ያለው ወይ ኦሽኒክ ወይ ኮንቲኔንታል ነው ያልነው ኮንቲኔንታል ክረስት ሜድ ላርጅሊ ኦፍ ግራናይት ነው። ከግራናይት ሮክ ነው የተሰራው
less dense ነው than the oceanic crust made largely of basalt continental crust ግራናይት ነው የተሰራበት whereas oceanic crust ደግሞ የተሰራው ከባዛልት ነው ስለዚህ ግራናይት በጣም ሌስ ዴንሰር ስለሆነ ኮንቲኔንታል ክረስት ምንድነው ከዚህኛው ጋር ሲነጻጸር ያነሰ ጥቅጥቅ ያለ ነው ማለት ነው ጥቅጥቅ ያለ በጥግግቱ ስናየው ሌስ ነው ማለት ጥግግቱ አነስተኛ ነው ወይም ደግሞ ያነሰ ጥቅጥቅ ያለ ነው ማለት ነው ወይም ደግሞ ጥግግቱ ያነሰ ነው ማለት ነው ኮንቲኔንታል ክረስት ከኦሽኒክ ክረስት ላይ ጋር ስናነጻጽረው ማለት ነው እነዚህ ግራናይት የሚባሉት ኢንትሩሲቭ ኢግነስ ሮክ ናቸው ማግማ ምድር ውስጥ ከሞቀ በኋላ ከዛ በኋላ ፍሎ አድርጎ ሲቀዘቅዝ የሚፈጠሩ ናቸው whereas ባዛልት የሚባሉት ደግሞ ኤክስትሩሲቭ ናቸው ምድር ላይ የሚፈጠሩ ማለት ማግማ መሬት ላይ ያኛው ኢንሳይድ ነው ይሄ ደግሞ አውትሳይድ አርዝስ ክረስት ላይ የሚፈጠሩ ናቸው ማለት ነው እነዚህ ግራናይት የሚባሉት በብዛት ማግኒዚየም ኳርትዝ አይነት ያላቸው ናቸው እነዚህ ሮኮች ማለት ነው እነዚህ ባዛልት የሚባሉት ደግሞ ቮልካኒክ ሮክ ናቸው በብዛት አይረን ያላቸው መጠናቸው እነዚህ 2.6 እስከ 2.7 ነው እንትናቸው ያለው ማለት ነው ግራም ፐር ኪዩቢክ ሴንቲሜትሩ 2.6% ዴንሲቲው ማለት ነው የግራናይቱ ያኛው ደግሞ እስከ 3 ድረስ ነው የዚህኛው የባዛልቱ ማለት ነው የዚህኛው 2.6 አካባቢ ነው የግራናይቱ የዚህ ደግሞ 3 አካባቢ ነው ስለዚህ የዚህኛው ኦሽኒክ ክረስቱ ሞር ዴንስ ነው ማለት ነው ሞር ዴንስ ነው as the plates move ፕሌቶች ሲንቀሳቀሱ they may converge ያደርጋሉ ይሳሳባሉ or came together ልክ እዚህ ጋር እንደምታዩት አንድ ላይ ይሳሳባሉ አያችሁት አንድ ላይ ይሳሳባሉ came together አንድ ላይ ይገናኛሉ ወይም ደግሞ ይሳሳባሉ forming convergent or destructive boundary ከዛ ምንን ይፈጥራሉ ዲስትራክቲቭ የሆነ ባውንደሪን ይፈጥራሉ ማለት ነው ዲስትራክቲቭ የሆነ ባውንደሪ ሁለቱ አንድ ላይ ሲገናኙ በመሃል ዲስትራክት የሚያደርጉት የሚጠፋ ነገር አለ ማለት ስለዚህ የሚያጠፋ ነገር አለ እዚህ ጋር ዲስትራክቲቭ ናቸው ማለት አንድ ላይ ልክ ሲገናኙ ሌላው ደግሞ ዳይቨርጅ ነው ዳይቨርጅ የምንለው ደግሞ መለያየት ሲለያዩ ልክ እዚህ ጋር እንዳለው እዩት ዳይቨርጅ ሲሆኑ ስፕሬድ አፓርት ሲሆኑ ሲለያዩ ፎርም ምን ያደርጋሉ ዳይቨርጀንት ይሆናሉ ከዛ በኋላ ኮንስትራክቲቭ ባውንደሪን ይፈጥራሉ ማለት ነው ሁለቱ አንድ ላይ ዳይቨርጅ በሚያደርግበት አንዱ ከአንዱ ዳይቨርጅ በሚያደርግበት ወይም ደግሞ በሚለያየትበት ጊዜ ኮንስትራክቲቭ ነገር ይፈጠራል ማለት ነው ምክንያቱም እነሱ በሄዱበት ቦታ ላይ ሌላ ነገር ደግሞ በመሃል ይሞላል ማለት ነው ሌላ ነገር ስለዚህ ኒው ፊቸር ወይም ደግሞ ኒው ክረስት ወይም ደግሞ ኒው ፕሌት ፎርም ያደርግና እዛጋ ጋፑን ፊል ያደርጋል በዛ ምክንያት ኮንስትራክቲቭ ይባላል ማለት ነው ሌላው ደግሞ ትራንስፎርም or slide past each other ነው along the fractures forming slide past each other ይሄ ትራንስፎርም የምንለው ደግሞ እርስ በርስ ይተላለፋሉ ልክ እንደምታዩት ይተላለፋሉ ትራንስፎርም ያደርጋል slide past each other አንዱ ከአንዱ ይተላለፋል along the fractures መፈረካከሶቹ አካባቢ አንዱን ያልፋል ወይም ደግሞ ትራንስፈር ያደርጋል ማለት ነው እርስ በርሱ ይራራቃል ማለት ነው አንዱ ከአንዱ በዚህ ምክንያት ኮንዘርቫቲቭ የሆነ ባውንደሪ ይፈጠራል ሶ ጀነራላይዝ ለማድረግ ፕሌት ባውንደሪ በሶስት ይከፈላል ኮንቨርጀንት እንደምናየው ዳይቨርጀንት እና ትራንስፎርም የሚባለው ኮንቨርጀንት የሚባሉት አንድ ላይ ኮንቨርጅ ሲሳሳቡ ዳይቨርጀንት ሲባል ደግሞ አንድ ላይ እነዚህ ሲለያዩ ትራንስፎርም የሚባለው ደግሞ አንዱን ሲተላለፉ ማለት ነው ሲተላለፉ ልክ ኮንቨርጅ በሚያደርጉበት በመሃል ዲስትራክቲቭ ይሆናል ሲጋጩ በመሃል የሆነ ነገር ይበላሻል ማለት ነው ዳይቨርጅ ሲሆኑ ደግሞ ሁለቱ ሲለያዩ ኮንስትራክቲቭ ነው በመሃል ደግሞ ሌላ ነገር ይፈጠራል ማለት ነው ትራንስፎርም ደግሞ ሲሆኑ ኮንዘርቫቲቭ ነው የሚሆነው አንዱን ስላይድ ፓስት ኢች አዘር ወይም ደግሞ ስለሚተላለፉ convergent plate boundaries ስናይ these are the boundaries where two plates move toward each other አንዱ ፕሌት move toward each other ሲሆን ወይም ደግሞ እርስ በርስ ሲሳሳቡ ወይም ደግሞ ሲንቀሳቀሱ ማለት ነው at such boundaries the denser plate will be forced under or subducted beneath the less dense one ስለዚህ በዚህ ሁለቱ ባውንደሪ ላይ ልክ ሁለቱ ሲገናኙ እንደምታዩት the less denser plate will be forced answer
under less denser ወይም ደግሞ ጥግግቱ አነስተኛ የሆነው ወደ ውስጥ እንዲሰምጥ ወይም ደግሞ ሰብዳክት እንዲሆን ከስር እንዲሆን ከማጋ ስር እንዲሆን ከሌስ ዴንሰር ስር እንዲሆን ያደርጋል ማለት ነው። ስለዚህ አሁን ይሄ ሃይ ዴንሰር የሆነው ነው፣ ይሄ ሌስ ዴንሰር ነው። ስለዚህ ሌስ ዴንሰር የሆነው ከስር ይሆናል፣ ሃይ ዴንሰር የሆነው ከላይ ይሆናል ማለት ነው። ይሄን ሐሳብ በቀላሉ ለማየት ይሄ ለምንድን ነው ሃይ ዴንሲቲ የሚለው the principle of isostacy የሚባል አለ። ዴንሰር ሰብዳክሽን አንደር ዘ ሃይ ዴንሲቲ ያለው ሰብዳክት ያደርጋል ሌስ ዴንሲቲ ካለው ስር። ይሄ ፕሪንሲፕል ኦፍ አይሶስተንሲ የሚባለው ፕሪንሲፕል አለ ማለት ነው። በቀላሉ ይሄን ፕሪንሲፕል ለማየት ይሄ ፕሪንሲፕል ምንድነው የሚለው ለኤርዝ ሊቶስፌር ሶሊድ ፓርቱ ማለት ነው ኢን ስቴት ኦፍ ኢኩሊብሪየም ውስጥ ነው ያለው። ስለዚህ ሌስ ዴንሰር ማቴሪያል ኢዝ ሲንኪንግ ኤንድ I mean the high denser material is sinking and less denser material is rising። በአንድ ኤግዛምፕል ልንገራችሁ። ለምሳሌ ከጓደኞቻችሁ ጋር ሶስት ሆናችሁ ወደ አሳ ለማጥመድ ወደ ጀልባ ገባችሁ እንበል። ጀልባዋ ትንሽ ናት ወይም ደግሞ ትንሽ ኪሎ ግራም የያዘች ጀልባ ናት፣ ትልቅ አይደለችም ጀልባዋ። ከዛ እናንተ የዋና ልብስንና ሌሎች እቃዎችን አድርጋችሁ አንድ ላይ ልክ ስትገቡ ጀልባዋ ትንሽ ስለሆነች ልክ እናንተ ስታርፉባት ጀልባዋ ምን ታደርጋለች? ትሰምጣለች ማለት ነው። ትሰምጣለች፣ ከውሃው ስር ትሆናለች ማለት ነው። በዚህ ጊዜ ሃይ ዴንሲቲ ያለው እናንተና ጀልባ ያላችሁበት ሃየር ዴንሲቲ ያላችሁ ውሃውን ግን ወደ ውስጥ ሄዳችሁ ወደ ውስጥ ገብቷል ማለት ሰምጧል። ከውሃ ወደ ውስጥ ይሰምጣል። ምክንያቱም አሁን ቀድም እንዳየነው the principle of isostancy በሚለው ሐሳብ መሰረት the denser material ሲንክ ያደርጋል፣ less dense የሆነ ማቴሪያል ደግሞ ራይዝ ያደርጋል የሚለውን ሐሳብ ዲፔንድ ሆኖ ወይም ደግሞ the principle of isostancy የሚለው ሐሳብ ማለት ነው። the subducted crust is eventually destroyed። ስለዚህ subducted የሆነው ወይም ደግሞ ከስር ወደ ውስጥ የገባው ወይም ደግሞ እንደዚህ ልክ እንደምታዩት የታጠፈው ክፍል ምን ይሆናል? ዲስትሮይድ ይሆናል ማለት ነው፣ ይጠፋል ማለት ነው። ወይም ደግሞ እዛ ጋር ይፈርሳል ማለት ነው። This happens when oceanic crust meets continental crust and when oceanic crust meets another oceanic crust። ይሄ የሚፈጠረው subduction የሚፈጠረው አንዱ ኦሽኒክ ክረስቱ ከኮንቲኔንታል ክረስት ወይም ኦሽኒክ ክረስት ከኦሽኒክ ክረስት ጋር ሲገናኙ ነው ማለት ነው። ሲገናኙ ነው። በአጠቃላይ there are three types of convergent plate boundary። የኮንቨርጀንት ፕሌት ባውንደሪ ሶስት ናቸው በአጠቃላይ ኮንቲኔንት ኦሽኒክ ክረስት ኮሊዥን የሚባለው the ocean collision እንዲሁም the continental collision። ኮንቲኔንት ከኦሽኒክ ክረስት ጋር ልክ እንደዚህ ጋር እንደምታዩት ኮንቲኔንት ከኦሽን ጋር ሲገናኝ የሚፈጠር አለ። እዚህ ሳውዝ አሜሪካን ፕሌት ከናዝካ ፕሌት ጋር ሲገናኝ፣ ሌላው ደግሞ ኦሽን ኮሊዥን ሮዥያን እዚህ ጋር ያለው ኦሽን እዚህ ጋር ካለው ፕሌት ጋር ሲገናኝ የሚፈጠር አለ። ኮንቲኔንት ኤንድ ኮንቲኔንት እዚህ ጋር እንደምታዩት የኢንዲያን እና አውስትራሊያን ፕሌት ከዩሮዥያን ፕሌት ጋር ሲገናኝ ደግሞ የሚፈጠር የኮንቲኔንታል ኮሊዥን አለ ወይም ደግሞ መጋጨት። ፎር ኤግዛምፕል the eastward moving ናዝካ ፕሌት እዚህ ጋር ያላችሁት ናዝካ ፕሌት የሚባለው ሳውዝ ኢስተርን ፓሲፊክ ኦሽን ስር ያለው is being subducted under the westward moving south American plate። ከሳውዝ አሜሪካን ፕሌት ስር subducted ይሆናል። በዴንሲቲ ይሄኛው ይበልጣል፣ ግን subducted ያደርጋል። ቅድም እንዳየነው ሃየር ዴንሲቲ ያለው ሲንክ ስለሚያደርግ ሌስ ዴንሲቲ ያለው ደግሞ ራይዝ ያደርጋል የሚለውን ፕሪንሲፕል ኦፍ አይሶስተንሲን ተጠቅመን በስቴት ኦፍ ኢኩሊብሪየም ላይ በዛ ምክንያት ናዝካ ፕሌት ወይም ደግሞ የኦሽን እና ኮንቲኔንት ሲገናኙ ኦሽን ሰብሳይድ ያደርጋል ማለት ነው። ስለዚህ አሁን እዚህ ጋር እንዳየነው የመጀመሪያውን ሐሳብ ኮንቲኔንታል ኦሽኒክ ክረስት ኮሊዥን እናያለን። ኮንቲኔንት እና ውቅያኖስ ሲገናኙ ወይም ደግሞ ሲጋጩ ማለት ነው። The denser oceanic crust is pushed down into the mantle causing it to melt and produce magma or molten rock። ማግማ ወይም ደግሞ የቀለጠ ድንጋይ። ዴንሰር የሆነ ኦሽኒክ ክረስት ልክ እዚህ ጋር እንደምታዩት ኦሽኒክ ክረስቱ ከኮንቲኔንት ጋር ሲገናኝ the dense የሆነ ኦሽኒክ ክረስት pushed down into the mantle ወደ መንትል ይወርዳል። ልክ እንደምታዩት እዚህ ጋር እንደምታዩት ወደ መንትል ይወርዳል ማለት ነው። ወደ ታች ወደ መንትል ይወርዳል ማለት ነው። ወደ ታች ወደ መንትል እዚህ ጋር እንዳያችሁት ወደ መንትል ወደ ታች ይወርድና causing it to melt እንዲያደርግ እዚህ ጋር ያለው ኦሽኒክ ፕሌቱ ወደ ታች ይወርድና እዚህ ጋር ያለው
ሰብዳክት ያደርጋል። ከዛ ሜልት ኤንድ ፕሮዲውስ ማግማ እዚህ ጋር ሜልት ያደርግና ምንን ይፈጥራል? ማግማን ፕሮዲውስ ያደርጋል ማለት ነው። ማግማን ፕሮዲውስ እዚህ ጋር እንደምታዩት ማግማን ፕሮዲውስ ያደርጋል ማለት ነው። ምክንያቱም ኦሽኒክ ክረስቱ ዴንስ ስለሆነ ከኮንቲነንት ጋር ሲገናኝ ኦሽኒኩ ቤንድ ያደርጋል ወይም ደግሞ ሰብዳክት ያደርጋል ወይም ደግሞ ወደ ስር ይታጠፋል ወይም ይሰምጣል ማለት ነው። በዛ ምክንያት ያ የሰመጠው ክፍል መንትን ላይ ደግሞ ሜልት ያደርግና ይቀልጥና ምንን ይፈጥራል? የተቀጣጠለ አይ ሚን ይሄ የዋት ዊ ኮል ሞልተር ሮክ የሚባለው ማለት ነው። የቀለጠ ድንጋይ ይፈጥራል ማለት ነው። ዘ ማግማ ኤንድ ጋዝስ ራይዝ ቱ ዘ ሳርፌስ ልክ እዚህ ጋር እንደምታዩት የቀለጠው ማግማ ደግሞ ወደ መሬት ራይዝ ያደርጋል ማለት ነው። ዘ ማግማ ኤንድ ጋዙ ማግማና ይሄ የቀለጠ ድንጋይና ጋዙ ራይዝ ቱ ዘ ሳርፌስ ወደ ምድር ከፍ ይላል ማለት ነው። ወይም ደግሞ ወደ ምድር ይወጣል ማለት ነው። ከዛ በኋላ ምን ይፈጥራል? አር ቬንትድ ስሮ ዘ ዌስተርን ክረስት ኦፍ ሳውዝ አሜሪካ ከዛ ይወጣል ማለት ነው። ቬንት ያደርጋል ወደ ዌስተርን ክረስት ኦፍ ሳውዝ አሜሪካ በዚህኛው ስናይ ከዛ ፎርሚንግ ዘ ቮልካኖስ ኦፍ አንደስ ማውንቴን ከዛ በኋላ ወደ ላይ ወጥቶ እዚህ ክረስት ላይ ኮንቲኔንታል ሸልፍ ላይ ምን ይፈጥራል ማለት ነው? ቮልካኖን ይፈጥራል ማለት ነው። ከዛ ቮልካኒክ ማውንቴንስ ይፈጠራሉ ማለት ነው። ይሄ የቮልካኖ ተራራዎች የሆኑት እንደ አንደስ ማውንቴን አይነት አንደስ ማውንቴን እዚህ ጋር እንደምታዩት እንደ አንደስ ማውንቴን የሆነው ሳውዝ አሜሪካ አካባቢ የሚገኙ ይፈጠራል ማለት ነው። ስለዚህ ኮንቲነንት ከኦሽን ጋር ሲገናኝ ኦሽን ሞር ዴንስ ስለሆነ ወደ ስር ሰብዳክት ያደርገው ወይም ቤንድ ያደርግና ወይም ደግሞ ወደ ስር ይሰምጥና ያ የሰመጠው ክፍሉ ደግሞ ከሙቀት ካለው መንትል ክፍል ጋር ሲገናኝ እዛው ይቀልጣል። ከዛ ቀልጦ ያ የቀለጠው ድንጋይ ደግሞ ወደ ላይ ራይዝ በሚያደርግበት መጥቶ ምድር ላይ ደግሞ ሳርፌስ ላይ ሊቶስፌር ላይ አይ ሚን ኮንቲነንት ላይ ደግሞ ይፈሳል። ያ የፈሰው የቀለጠው ድንጋይ ደግሞ ምንን ይፈጥራል ማለት ነው? ቮልካኒክ ማውንቴን ይፈጥራል ማለት ነው። የእሳተ ገሞራ ተራራ የሚባሉት ማለት ነው። ከዛ ከእንደዛ ከተፈጠሩት ውስጥ አንዱ አንደስ ማውንቴን ነው ማለት ነው። ኦሽን ኮሊዥን ደግሞ ኦሽን ከኦሽን ጋር ደግሞ ሲጋጭ ምን ይፈጠራል? ኢፍ ቱ ኦሽኒክ ፕሌትስ ኮንቨርጅ ሰብዳክሽን ኦፍ ዋን አንደር ዘ አዘር ሜይ ፕሮዲውስ አን አርክ ኦፍ ቮልካኒክ አይስላንድ። ሁለቱ ደግሞ ሲገናኙ ሁለት ኦሽኒክ ፕሌትስ ሲገናኙ አንዱ ኦሽን ኦልደር የሆነው ሞር ዴንስ ይሆናል ማለት ነው። ድሮ የነበረው ቀድሞ የተፈጠረው በጣም ዴንስ ይሆናል፣ ሌስ ቦያንስ ይሆናል። ከኋላ ላይ የተፈጠረው ደግሞ ምን ይሆናል? ያንገር የሆነው ሌስ ዴንስ ነው የሚሆነው እና ሃይ ቦያንስ ነው የሚሆነው። በዚህ ምክንያት ጊዜ ምን ይሆናል ማለት ነው? አንዱ ኦልደር ዋኑ ሞር ዴንስ የሆነው ኮልደር ዋኑ ሰብዳክት ያደርጋል ማለት ነው። ሰብዳክት ያደርግና ያንገሩ ደግሞ ምን ያደርጋል? ከዛ ራይዝ ያደርግ ወይም ደግሞ ከላይ ይሆናል ማለት ነው። ስለዚህ ሰብዳክሽን የሚሆነው ኦልደሩ ወይም ደግሞ ኮልደር የነበረው ኦልድ የነበረው ሞር ዴንስ የሆነው ነው ማለት ነው። ከዛ በዚህ ምክንያት አርክ ኦፍ ቮልካኒክ አይስላንዶች ይፈጠራሉ ማለት ነው። ልክ እዚህ ጋር እንደምናየው ሁለት ኦሽኒክ ትሬንቾች ኮንቲነንቶች ኦሽኖች በሚጋጩበት ጊዜ ፓርሻል ሜልቲንግ ይፈጠርና እዚህ መሃል አይስላንድ አርኮች ይፈጠራሉ ማለት ነው። አይስላንድ አርኮች ይፈጠራሉ ማለት ነው። ወይም ደግሞ ይሄ የእሳተ ገሞራ ደሴቶች ቮልካኒክ አይስላንድ ወይም ደግሞ የእሳተ ገሞራ ደሴቶች ይፈጠራሉ። ልክ እዚህ ጋር እንደምታዩት ደሴት ይፈጠራል ማለት ነው። ምክንያቱም ሁለቱ ኦሽኖች በሚጋጩበት ጊዜ ትልቁ ወይም ደግሞ በፊት የነበረው ሞር ዴንስ የነበረው ወደ ስር ይገባል። ሰብዳክት በሚያደርግበት ጊዜ ቀልጦ ወደ ላይ ሲመጣ ምንድነው የሚፈጠረው? አርክ ይፈጥራል ማለት ነው። አርክ ኦፍ አይስላንድ ወይም ደግሞ ኩርባ ነገሮች ይፈጠራሉ ወይም ደግሞ አይስላንዶች ደሴቶች የእሳተ ገሞራ ደሴቶች ይፈጠራሉ ማለት ነው። ከነዚህ ውስጥ በዚህ መንገድ ከተፈጠሩት ውስጥ ኤግዛምፕል ማሪያና አይስላንድ ኦፍ ዌስተርን ፓሲፊክ ኦሽን የምዕራብ ፓሲፊክ ውቅያኖስ ላይ የተፈጠረው ማሪያና አይስላንድ ከነዚህ ውስጥ ኤግዛምፕል ነው ማለት። ልክ እዚህ ጋር እንደምታዩት ሁለቱ ኦሽኖች አንድ ላይ ሲገጥሙ በመሃል እየተፈጠረ ነው ማለት ነው። ኮንቲነንት ኮሊዥንን ስናይ ሁለት ኮንቲነንቶች ሲጋጩ ኮላይድ ሲያደርጉ ምንም ሰብዳክት የሚያደርግ የለም። ሁለቱም ላይት ናቸው። ዴንሲቲያቸው አነስተኛ ስለሆነ ሁለቱም ሰብዳክት የሚያደርግ ወይም ደግሞ ወደ ውስጥ የሚሰምጥ የለም ማለት ነው። ስለዚህ ቱ ብሎክስ ኦፍ ኮንቲነንታል ክረስት ሜይ ኮንቨርጅ
as well። ስለዚህ ሁለቱ ኮንቲነንቶች ሲገናኙ ወይም ደግሞ አንድ ላይ ሲገጥሙ የሚፈጠር ማለት ነው ኮንቲነንታል ኮሊዥን። the resulting pressure can deform the crust አንድ ላይ ሲገናኙ ምን ይፈጥራል? በእነሱ ምክንያት የሚፈጠረው ግፊት ምንን ይፈጥራል? ክረስትን ዲፎርም እንዲበላሽ ያደርጋል ማለት ነው። ሊያደርግ ይችላል ማለት ነው። If one block is denser, the block may slide under the other, mainly lifting the other plate rather than sinking too much itself. ስለዚህ ሁለቱ አንዱ ዴንስ ቢሆንም እንኳን slide under the other ሊሆን ይችላል lifting the other plate rather than sinking. ሲንክ ከሚሆን ይልቅ ሊፍት እንዲሆን ያደርጋል ማለት ነው። ሁለቱ ሲገናኙ ሲንክ ከሚሆን ይልቅ ልክ እዚህ ጋር እንደምታዩት the Indian plate ከቲቢያን ፕሌት ከሚባለው ወይም ደግሞ እዚህ ጋር የነበረው ኢንዲያን ፕሌት እዚህ ጋር ከነበረው ኤዥያን ፕሌት ጋር በሚጋጩበት ጊዜ በመሃል ምን ተፈጠረ? ሂማሊያን ተራራ ተፈጠረ ማለት ነው። ቲቢያን ፕላቶ የሚባል አለ ወይም ደግሞ ኤዥያ ላይ ነበር። ኢንዲያን ሙቭ በሚያደርግበት ፕሌቱ የኢንዲያን ፕሌት ሄዶ ከቲቢያን ፕሌት ጋር በሚጋጭበት ጊዜ ሁለቱ ኮንቲነንቶች አንዱ ቤንድ ከማድረግ ይልቅ ምንድነው የሚያደርጉት? ራይዝ ነው የሚያደርጉት ማለት ነው። ሊፍት ነው የሚያደርጉት ሲንክ ከማድረግ ይልቅ። ምክንያቱም ሁለቱም ላይት በሚሆኑበት ጊዜ ኮላይድ በሚያደርጉበት ጊዜ ምንድነው ከፍታ ነው የሚፈጠረው፣ አፕሊፍት ነው የሚፈጠረው ማለት ነው። ኦሽን ምናምን ሲሆን አንዱ ቤንድ ያደርጋል ብለናል ወይም ደግሞ ሰብዳክት ያደርጋል። ይሄ ግን ኮሊዥን ስለሆነ ሁለቱም የሚገናኙበት ጊዜ ላይት ስለሆኑ ሁለቱም አፕሊፍት ይደረጋል ማለት ነው። ከፍታ ነው የሚፈጠረው በመሃላቸው። ያ ከፍታ ደግሞ ተራራ እንዲፈጠር ያደርጋል ማለት ነው። በዛ ምክንያት የተፈጠሩ ተራሮች ነበሩ። ፎልድድ ማውንቴን እና የዚህ ፎልድ ኤንድ ፎልት ማውንቴንስ የሚባሉት በዛ ምክንያት የተፈጠሩ ናቸው። ከነዛ ኤግዛምፕል ውስጥ አንዱ ሂማሊያን ተራራ ነው ማለት ነው። ስለዚህ a good example of this is the convergence of the northward moving Indo-Australian plate with the Eurasian plate. የኢንዲያን አውስትራሊያ ጋር የነበረው ቅድም እንዳልኳችሁ ከነበረው ዩሮዚያን ፕሌት ወይም ደግሞ ቲቢያን ፕሌት ጋር አንድ ላይ በሚገናኙበት ጊዜ የሚፈጠረው ኢንዲያ ሜት ኤዥያ the collision produced the highest mountain range on the earth ሂማሊያ በምድር ላይ በጣም ትልቁ የተባለውን ተራራ ይፈጥራሉ። ማንን? ለሂማሊያ ተራራ ማለት ነው። ሁለቱ በሚገናኙበት ጊዜ ቲቢያን እና ወይም ደግሞ ዩሮዚያን ፕሌት እና ኢንዲያን እና አውስትራሊያን የነበሩበት ፕሌት አንድ ላይ የሚጋጩበት ጊዜ አፕሊፍት ይደረግና የምድራችን ትልቁ የተባለው ሂማሊያ ተራራ በዛ መንገድ ተፈጠረ። ዳይቨርጀንት ፕሌት ባውንደሪን ስናይ ዳይቨርጀንት ደግሞ ቅድም እንዳልነው ሁለቱ ዳይቨርጅ በሚያደርጉበት ጊዜ ወይም ደግሞ በሚለያዩበት ጊዜ የሚፈጠር ነው። This occurs when plates move away from each other at oceanic ridge such as in the middle of the Atlantic Ocean. ይሄ የሚፈጠረው ፕሌቶች move each other ሲሆኑ ወይም ደግሞ ሲለያዩ ማለት ነው። ሲለያዩ የሚፈጠር ነው ማለት ነው። እና ይሄ የሚፈጠረው ፕሌቶች move away from each other ሲለያዩ በኦሽኒክ ሪጅ መሃል ኦሽኒክ ሪጅ ወይም ደግሞ ሲራራቁ ምን ውስጥ ኦሽኒክ ሪጅ የሚባለው ወይም ደግሞ የውቅያኖስ ውስጥ ያሉ ሸለቆዎች ማለት ነው። such as the middle of Atlantic Ocean ridge የአትላንቲክ ኦሽን ሚድ ሪጅ የሚባለው ወይም ደግሞ በአትላንቲክ ኦሽን መሃል ያለው የውቅያኖስ ምን ይፈጠረ በውቅያኖስ ሸለቆዎች ላይ ሁለቱ ሲለያዩ የሚፈጠር ማለት ነው። Therefore, rising magma from underlying astronosphere intrude and erupt beneath and at oceanic ridge to create a new sea floor. ስለዚህ rising magma ከውስጥ የመጣው የቀለጠው ድንጋይ from underlying astronosphere ከስር ካለው astronosphere ከሚባለው ፓርት ምን ያደርጋል? intrude ያደርጋል ማለት ነው። intrude ያደርጋል ከዛ erupt ያደርጋል ማለት ነው። ከዛ ይፈነዳል። ከዛ ምን ይፈልጋል? አት ኦሽኒክ ሪጅ ደግሞ ምን ይፈጥራል ማለት ነው? ኒው ሲ ፍሎር ወይም ደግሞ አዲስ የሆነ የውሃ ሲ ፍሎር የምንለው የባህር ወለል ይፈጠራል ማለት ነው። ልክ እዚህ ጋር እንደምታዩት ከስር ማግማ ፍሎ በሚያደርግበት ጊዜ ውስጥ ያለው ራይዚንግ ማግማ ፍሮም አንደርላይንግ አስትሮኖስፌር ያለው
ኢንትሩድ ሲያደርግ ወደ ዘልቆ ሲገባ ማለት ነው እና ኢራፕት ሲያደርግ ሲፈነዳ ከስርና አት ኦሽኒክ ሪጅ መሃል ላይ ማለት ነው ኦሽኒክ ሪጅ መሃል ምን ይፈጠራል ሲ ፍሎር ይፈጠራል ማለት ነው ወይም ደግሞ የባህር ወለል ልክ እንደምታዩት ሚድ ኦሽን ሪጅ ላይ ሲ ፍሎር ይፈጠራል ማለት ልክ አያችሁት የውሃ በዚህ መሃል ልክ እንደምታዩት ውሃ በዚህ በኩልም በሚኖርበት ጊዜ ኦሽን ፍሎር ይፈጠራል ማለት ነው ሁለቱ ዳይቨርጅ በሚያደርጉበት ጊዜ እዚህ ጋር ኦሽን እዚህ ጋር ሲ እዚህ ጋር ሪፍት ቫሊ ይፈጠራል ማለት ነው this pushes the place on either side away from each other in opposite direction ስለዚህ ሁለቱ በተለያየ አቅጣጫ ፑሽ እንዲደረጉ ወይም ደግሞ እንዲገፋፉ ያደርጋል ማለት ነው undersea volcanoes and the crust expanded by heating have produced along undersea ridge but with a rift in the middle where the places are separating ከዛ ከስር ውስጥ ያለው ፎርስ አለ ሂት አለ ኤክስፓንድ በሚያደርግበት ጊዜ ከስር ያለው እሳተ ገሞራ ወይም ደግሞ ይሄ ባህር ውስጥ ያለው እሳተ ገሞራና ከረስ ያለው ሙቀቱ ኤክስፓንድ በሚያደርግበት ጊዜ ምንም ፕሮዲዩስ ያደርጋል አንደርሲ ሪጅ ፕሮዲዩስ ያደርጋል ማለት ነው አንደርሲ ሪጅ ወይም ደግሞ ሸለቆ ባህር ውስጥ ያለ ሸለቆ ይፈጥራል ማለት ነው ከዛ but with a rift in the middle መሃል ላይ ግን ሪፍት ይኖራል ከፍታ ይኖራል ማለት አይ ሚን ስምጥ ይኖራል ማለት ነው ስምጥ ይኖራል ማለት ነው where the plates are separating this process is known as sea floor spreading ቅድም እንዳለው ሁለቱ በመሃል sea floor spreading ይፈጠራል ማለት ነው shallow earthquake are common at oceanic ridge ብዙም ጥልቀት የሌለው ይሄ የመሬት መንቀጥቀጥ በዚህ በኦሽኒክ ሪጅ ወይም ደግሞ የውቅያኖስ ሸለቆዎች አካባቢ የተለመደ ነው ማለት ነው divergence can also happen on continents producing fracture called rift valleys እነዚህ ዳይቨርጀንሶች መሬት ላይም ኮንቲኔንታል አህጉር ላይ ይፈጠራሉ እነዚህ ፕሮዲዩስ ፍራክቸሮች ወይም ደግሞ እነዚህ ክፍልፋዮች አንድ ላይ ሪፍት ቫሊን ወይም ደግሞ ስምጥ ሸለቆን ይፈጥራሉ ማለት ነው ሞደርን ኤግዛምፕል ኢዝ ዘ ኢስት አፍሪካን ሪፍት ቫሊ ለዚህ ደግሞ ትልቁ ኤግዛምፕል የኢስት አፍሪካን ሪፍት ቫሊ ነው over millions of years the continental crust may separate completely with the area between flooding with water to become a new ocean በቀላሉ ለማየት ቀደም እንዳየነው ሁለቱ ኦሽኖች በሚገናኙበት ድረስ በሚላዩበት ጊዜ በመሃል የነበረው ማግማ ይወጣና ከዛ ሚድ ኦሽን ሪጅ ወይም ደግሞ ኦሽን ሪጅ የውቅያኖስ ሸለቆች ይፈጠራል ማለት ነው ያ ሸለቆ እየሰፋ ሲሄድ ከዛ ሲ ስፕሪድ ይፈጠራል ማለት ነው ወይም ደግሞ ይሄ የሲ ፍሎር ስፕሪድ ይፈጠራል ማለት ነው በሲ አካባቢ በኦሽን አካባቢ ኦሽን ሪጅ ይፈጠራል በሲ አካባቢ ደግሞ ሲ ስፕሪድ ወይም ደግሞ ሲ ፍሎር ስፕሪድ የምንለው ወይም ደግሞ በውቅያኖስ ሲሆን የውቅያኖስ ሸለቆ ነው የሚሆነው በዚህ በሲ ደግሞ ሲሆን ወይም ደግሞ ባህር ሲሆን ደግሞ የባህር ወለል ይሆናል ከዛ ምድር ላይ ደግሞ ሲሆን ኮንቲኔንቶች ሁለቱ ኮንቲኔንቶች አንዱን በሚለያይበት ጊዜ በመሃል ከፍታ አይ ሚን ስምጥ ሸለቆ ይፈጠራል ማለት ሪፍት ይፈጠራል ማለት ነው ሌላ በመሃል ሪፍት ይፈጠራል ማለት ነው ትራንስፎርም ባውንደሪን ስናይ ትራንስፎርም ፎርት ባውንደሪ የሚባለው ደግሞ in some places slide past each other laterally along fracture in the crust በአንዳንድ ቦታዎች ደግሞ ፕሌሶች ሊተላለፉ ይችላሉ ማለት ነው ልክ እንደዚህ these places are called transform faults ሲተላለፉ ይሄ ቦታ ትራንስፎርም ፎልትስ በመባል ይታወቃል ማለት ነው ልክ እዚህ ጋር እንደምታዩት ኮንቲኔንታል ክረስት እና አስትሮስፈር ሪጅድ መንትል ላይ ሊተላለፉ ይችላሉ ማለት ነው the plates stick ይጣበቁና then occasionally slip ያደርጋሉ ማለት ነው occasionally slip ያደርጋሉ producing earthquake ከዛ እነዚህ ፕሌቶች አንድ ላይ ይጣበቃሉ ከዛ occasionally slip ሊያደርጉ ይችላሉ በቀላሉ ሊታጠፉ ይችላሉ ከዛ በዛ ምክንያት የተለያዩ earthquake produce ሊሆን ይችላል ማለት ነው transform fault boundaries ስናይ ሌላው most transform faults are found on the sea floor along the undersea mountain chains called the ocean ridge አብዛኞቹ ትራንስፎርም ፎልትስ የሚባሉት የሚገኙት sea floor ላይ ነው ወይም ደግሞ ይሄ ባህር ወለል ላይ ነው along the undersea mountain chains called the ocean ridge
ኦሽን ሪስ የሚባለው ወይም ደግሞ የውቅያኖስ ውስጥ ያሉት ሸለቆዎች but the faults also occur in the continent ፎልቱ ኮንቲነንት ላይም ሊፈጠር ይችላል ልክ እንደ ሳን አንድረስ ፎልት የሚባለው ካሊፎርኒያ ውስጥ እንዳለው as plate move past each other along the transform faults crust is neither destroyed nor created በትራንስፎርሜሽን ጊዜ ትራንስፎርም በሚያደርጉበት ጊዜ ክረስቱ ዲስትሮይድም አይደረግም አይበላሽምም አይጠፋምም ክሬትድም አይደረግም ማለት አዲስም አይፈጠርም ያለውም አይበላሽም ማለት ነው ስለዚህ neither destroyed nor created ነው በትራንስፎርም ጊዜ ማለት ነው ልክ እንደምታዩት እዚህ ሳን አንድሬስ ፎልት የተፈጠረበት ነው ማለት ነው ይሄ ሳን አንድሬስ የሚባለው ኤሪያ የተፈጠረው በፎልት ነው ማለት ነው plate tectonics is driven by the internal energy of the earth እነዚህ plate tectonicsዎች ድራይቭን የሚደረጉት ኢንተርናል ውስጥ ባለው ሙቀት ነው ማለት ወይም ደግሞ ኃይል ነው ውስጥ ያለው ኢነርጂ አለ መሬት ምድር ውስጥ በዛ ነው ድራይቭን የሚደረጉት ማለት ነው ወይም የሚገፉት although there is some debate among geoscientists as to the exact mechanism most agree that motion of the planet is ultimately driven by convection currents in the mantle አብዛኞቹ አንዳንዶቹ የተወሰኑት ዲቤት ቢያደርጉ ቢከራከሩም በጂኦሳይንቲስቶች ማለት ነው አብዛኞቹ ግን የሚስማሙት motion of the plate የፕሌቶች እንቅስቃሴ ወይም ደግሞ የዚህ የአለት ንብርብር ወይም ንጣፉ እንቅስቃሴ ድራይቭን የተደረገው በምንድነው በኮንቬክሽን ከረንት ኢን ዘ መንትል ውስጥ ኮንቬክሽን ከረንት አለ ልክ እዚህ ጋር እንደምታዩት ኮንቬክሽን ከረንት አለ ወይም ደግሞ ሂት አለ ውስጥ አስትሮኖስፈር ፓርት ውስጥ ወይ መንትል ፓርት ውስጥ ያኛው በአፐር መንትል ውስጥ ያለው ሂት ኮንቬክሽን ከረንት የሆነው መንትል ውስጥ ያለው በዛ ነው እንቅስቃሴ ወይም ደግሞ ኮንቲኔንታል ፕሌቶች ሙቭ እንዲያደርጉ የሆኑት የሚል አብዛኞቹ የተስማሙበት ሐሳብ ነው ማለት ነው recall that convection is a means of heat transfer wherein the heat moves with the other matter ልክ እንደምታውቁት ኮንቬክሽን የሚባለው heat transfer ነው where heat moves with the material ማለት ነው it occurs when the conduction is insufficient at transporting heat ይሄም የሚሆነው ኮንቬክሽን የሚፈጠረው ኮንዳክሽን ኢንሰፊሽንት ሲሆን ማለት ነው ሂቱን ትራንስፖርት ለማድረግ ለማጓጓዝ አቅም ሲያጣ conduction particularly if the material has low thermal conductivity ላይ በተለይ ማቴሪያሉ አብዛኞቹ ደግሞ ኮንቲነንት ሮክ ስለሆኑ low thermal conductivity ስላለ በዛ ምክንያት ኮንዳክሽን ኮንቬክሽን ትልቁ ድራይቪንግ ፎርስ ነው ማለት ነው ለዚህ ለኮንቲነንቶች ወይም ደግሞ አስትሮስፈር ላይ ያሉት ፕሌቶች እንዲንቀሳቀሱ ምክንያት ማለት ነው recall also that the earth's astronosphere is ductile and therefore is likely to flow more readily ስለዚህ earth's astronosphere is ductile ነው በቀላሉ የሚታጠፍ ነው ወይም ደግሞ መዘርጋት የሚችል ነገር ነው it will bend or deform ማለት ነው if you apply force ከላይ ያለው ፎርስ ሲበዛበት ቤንድ መሆን የሚችል ነው መታጠፍም የሚችል ነው ወይም ደግሞ ዲፎርም ቅርጹን መበላሸት የሚችል ነው ማለት ነው than the overlying lithosphere ከላይ ካለው ሊቶስፌር ይልቅ ምክንያቱም አስትሮኖስፌር ዊክ ነው ፕላስቲክ ነው በዛ ላይ ደግሞ በጣም ሆት ነው ስለዚህ በቀላሉ ቤንድ መሆን ይችላል ዲፎርም መሆን ይችላል ከላይ ካለው ሊቶስፌር በላይ ማለት ነው so convection current is in the astronosphere እዚህ ጋር እንደምታዩት convection current ነው አትሞስፌር ውስጥ ያለው ቀደም እንዳየነው rising hot አለ እዚህ ጋር ማግማ አለ ስለዚህ ያ ኮንቬክሽን መንትል ውስጥ ያለው ኮንቬክሽን በቀላሉ ከላይ ያሉት ሊቶስፌሮች እንዲንቀሳቀሱ አድርጓቸዋል ማለት ነው Thus, if the astronosphere moves by convection with the rising currents carrying heat towards the surface at the ocean ridge and the descending current sinks at the subduction zone after losing heat to the surface, the brittle plates riding on top of the convection cell will be forced to move over the surface, being in a sense dragged along by the moving astronosphere. ስለዚህ ከላይ ያለው ከረንቱ ወይም ሂቱ ወደ ላይ ሲመጣ ከላይ ያለው አስትሮኖስፌር ምን እንዲያደርጉ ሙቭ ያደርጋሉ ማለት ነው ሰርፌስ ላይ ያለው ከዛ ሙቭ ያደርጋሉ ድራግ ይደረጋል ማለት ነው along the moving transfer ላይ ያ የሚንቀሳቀሰው አስትሮኖስፌር ፕላስቲክ ነው በቀላሉ ይንቀሳቀሳል ኤግዛምፕል የምሰጣችሁ አስትሮኖስፌር እና ሊቶስፌርን ጀልባንና ውሃን ነው ውሃን አስትሮኖስፌር አርጉት ጀልባን ደግሞ ሊቶስፌር አርጉት ልክ ውሃ ላይ እንደሚንቀሳቀሰው ጀልባ
ሊቶስፌር ወይም ደግሞ ይሄ ሶሊድ ፓርት የምንለው ኦሽን እና ኮንቲነንትን የያዘው ሊቶስፌሪክ ሶሊድ ፓርቱ ከላይ አስትሮኖስፌር ላይ ይንሳፈፋል ማለት ነው። ልክ ጀልባ ውሃ ላይ እንደሚሳፈፈው ጀልባን ውሃን አስትሮኖስፌር አድርጎ ጀልባን ደግሞ ሊቶስፌር አድርጎ በቀላሉ ይሄን ሐሳብ አንደርስታንድ ታደርጋላችሁ ማለት ነው። ሪፍሌክቲቭ አክቲቪቲ 1.3 ነው። ዲስከስ ዘ 3 ታይፕስ ኦፍ ፕሌት ባውንደሪ ነው የሚለው ሶስት አይነት ፕሌት ባውንደሪዎችን አይተናል። ኮንቨርጀንት፣ ዳይቨርጀንት እና ስለ ትራንስፈር አሉ። ስለዚህ ስለነሱ ዲስከስ አድርጉ ነው የሚለው። ይሄንን እናንተ ባየነው መሰረት በቀላሉ ዲስከስ ማድረግ ትችላላችሁ ከጓደኞቻችሁ ማለት ነው። ለዛሬ የነበረኝ የቻፕተር 1 ወይም ዩኒት 1 ሁለተኛው ፓርት እዚህ ላይ አጠናቅቃለሁ። ስለነበረን ጊዜ በጣም አመሰግናለሁ። በሚቀጥለው ፓርት 3 ይዤላችሁ ቀርባለሁ። ከዛ በኋላ ኤክሰርሳይሶችን ወይም ደግሞ ኤግዛም የዚህኛው ፓርት ኤግዛም እንሰራለን ማለት ነው ሶስተኛው ፓርት ከጨረስኩ በኋላ። ስለዚህ ይሄንን ቪዲዮ ለሌሎች ላይክ እንዲደርስ አድርጉ፣ ሼር አድርጉ፣ ራሳችሁም ላይክ አድርጉ። ቻናላችን ብዙዎች ጋር እንዲደርስ የተሻለ እንድንሰራላችሁ ማለት ነው። ማንኛውም ኮመንት ወይም ጥያቄ ካላችሁ ደግሞ በስራ አስቀምጡ። ዛሬም የምነግራችሁ 12ኛ ክፍል ተማሪዎች የተሻለ ማትሪክን በዚህ ትምህርት እንድትመልሱ ወይም ደግሞ የተሻለ ስኮር እንድታደርጉ እንረዳችኋለን። ስለዚህ እናንተ ቆይታችሁ ከኛ ጋር አድርጉ። በሚቀጥለው ቪዲዮ እስከማገኛችሁ ድረስ መልካም ትምህርት፣ መልካም ጊዜ እንዲሆንላችሁ ተመኘው። ባይ ባይ፣ ቻው።